የበጎ ሰው ሽልማት ከረጅም ጊዜ ጥረት በኋላ በሲቪል ማህበረሰብ ድርጅቶች ኤጀንሲ የበጎ ሰው ሽልማት የበጎ አድራጎት ድርጅት በሚል ስያሜ የምዝገባ የምስክር ወረቀት ማግኘቱን በትላንትናው ዕለት በኢንተርኮንቲኔንታል ሆቴል በሰጠው ጋዜጣዊ መግለጫ አብስሯል። በጋዜጣዊ መግለጫው እንደተብራራው የበጎ ሰው ሽልማት በ2005 ዓ.ም ተመረጠ የተጀመረ ሲሆን በሲቪል ማህበረሰብ ድርጅቶች ኤጀንሲ ተመዝግቦ ዕውቅና ማግኘቱ ድርጅቱ በአመት አንድ ጊዜ ከሚያከናውነው የሽልማት መርሃ ግብር በተጨማሪ ሀገራችንና ማህበረሰቡን የሚጠቅሙ ብሎም ትውልድን የሚያነጹ ሌሎች ተግባራትን ለማከናወን ያስችለዋልም ተብሏል። በጋዜጣዊ መግለጫው የበጎ ሰው ድርጅት የተቋቋመባቸው ዓላማዎች የተገለጹ ሲሆን የዓላማዎቹ ጥቅል ሐሳቤም ቋንቋ፣ ሃይማኖት፣ ብሔርና የኑሮ ደረጃ ልዩነት ሳይገድባቸው በጎ ሰሪዎችን ማክበርና ዕውቅና በመስጠት ሌሎች በጎ ሰሪዎችን በማፍራት መርህ ላይ የተመሰረቱ መሆናቸው በአጽንኦት ተገልጿል። እነሆ ለ7ኛው የበጎ ሰው ሽልማት 291 እጩዎች ከህዝብ ተጠቁመዋል። እጩዎቹ ከተለያዩ የሀገራችን ክፍሎችና በውጭ ሀገራት ከሚገኙ ኢትዮጵያውያን የቀረቡ ናቸው። ከነዚህ ውስጥ በ9 ዘርፎች በእያንዳንዱ 3 በአጠቃላይ 27 እጩዎች ለዳኞች ውሳኔ ቀርበዋል። እነዚህም 1 በመምህርነት ፕሮፌሰር ሽታዬ ዓለሙ፣ ወይዘሮ ህይወት ወልደ መስቀልና ዶክተር መስከረም ለቺሳ፣ 2 በሳይንስ ፕሮፌሰር ለገሰ ነጋሽ፣ ፕሮፌሰር ሰብስቤ ደምሴና ዶክተር ታደለች አቶምሳ፣ 3 በኪነ ጥበብ ወይም ስነ ጥበብ አቶ ሚካኤል ጸጋዬ፣ አቶ በዛብህ አብተውና አቶ ዳኝ አብራ፣ 4 በበጎ አድራጎት ዶክተር ጀምበር ተረፈ፣ ዶክተር አብዱላዚዝ መሐመድና አቶ ላሌ ለቡኮ፣ 5 በንግድ ሥራ ፈጠራ አቶ ዳንኤል መብራቱ፣ አቶ ክቡር ገናና አቶ ነጋ ቦንገር፣ 6 በመንግስታዊ የሥራ ተቋማት ኃላፊነት አቶ በትሩ አድማሴ፣ ዶክተር አሚር አማንና አቶ ግርማ ወንዳፍራሽ፣ 7 በቅርስና ባህል አቶ አብዱልፈታ አብደላ፣ አቶ አድማሴ መላኩና አቶ ሳሙኤል መኮንን፣ 8 በሚዲያና ጋዜጠኝነት አቶ በልሁ ተረፈ፣ አቶ አማረ አረጋዊና ወይዘሮ አንድነት አማረ፣ 9 በለኢትዮጵያ እድገት አስተዋጽኦ ያበረከቱ ዲያስፖራዎች አቶ ኦባንግ ሜቶ፣ አቶ ታማኝ በየነና ዶክተር ጸጋዬ ታደሰ። በጋዜጣዊ መግለጫው ከነዚህ እጩዎች በተጨማሪ በልዩ ተሸላሚ ዘርፍ በበጎ ሰው ሽልማት ኮሚቴ የተመረጡ ተሸላሚ እንደሚኖሩ የተገለጸ ሲሆን የመጨረሻውን የየዘርፎቹን የበጎ ሰው ተሸላሚ ምርጫ የሚያደርጉት ለእያንዳንዱ የሽልማት ዘርፍ በዳኝነት የተመረጡ ባለሙያዎች እንደሆኑ ተገልጿል። በመጨረሻም 7ኛው የበጎ ሰው ሽልማት መርሃ ግብር ነሐሴ 26 ቀን 2011 ዓ.ም ከቀኑ 8 ሰዓት ጀምሮ በኢንተርኮንቲኔንታል ሆቴል በደማቅ ስነ ስርዓት እንደሚካሄድም የበጎ ሰው ሽልማት የበጎ አድራጎት ድርጅት ኮሚቴ አስታውቋል። በጎ ሰሪዎችን በማክበርና ዕውቅና በመስጠት ሌሎች በጎ ስራዎችን እናፍራ። ደረጃ የሰብአዊ መብትን በማቀንቀን የሚታወቁ ናቸው። የተለያዩ የሰብአዊ መብት ጥሰቶችን የተመለከቱ የምርመራ ጥናቶች አስተባብረዋል፣ ለዚህም ተሟግተዋል። በዚህ ዘርፍ የመጀመሪያ እጩ ናቸው። በዚሁ ዘርፍ ሌላው እጩችን አቶ ታማኝ በየነ ናቸው። አርቲስት፣ የሰብአዊ መብት ተሟጋጅ፣ የቴሌቪዥን ፕሮግራም አቅራቢ እና በሙያቸውም ደግሞ ኮሜዲያን ናቸው። በሀገር ውስጥ ከነበረው ሁኔታ አንጻር ያው እሳቸውም ወደ ውጭ ከሄዱ በኋላ በተለይ በዚህ ሰብአዊ መብትን ጥሰትን በመቃወም ችግሩ እንዲቀረፍ ለበርካታ ዓመታት ሲሟገቱ የቆዩ ናቸው። ግሎባል አሊያንስ ፎር ዘ ራይትስ ኦፍ ኢትዮጵያንስ የሚል ድርጅት ለትርፍ ያልተቋቋመ ድርጅት መስርተው እንዲሁ በርካታ አበርክቶ የሰጡ ናቸው። በመጨረሻም ዶክተር ጸጋዬ ታደሰ ፕሮፌሰር ሆነዋል። አሁን ፕሮፌሰር ጸጋዬ ታደሰ በአሜሪካ የሚኖሩ ዲያስፖራ ሲሆኑ በኔብራካ ዩኒቨርሲቲ አፕላይድ ምናምን የተማሩ ናቸው። እኚህ ሰው በእውቀት ሽግግር ኢትዮጵያውያንን እና የኢትዮጵያን ለመደገፍ የተለያዩ ጥረቶች ከሚያደርጉ ዲያስፖራዎች መካከል ናቸው። በተለይ በዚህ ዘርፍ ረጅም ጊዜያቸውን ሰጥተው ሲሟገቱ የነበሩ ለዚህ ዘርፍ ሲደክሙ የነበሩ ሙያተኛ ናቸው። ከነዚህ አሁን ከጠቀስናቸው ከ9 ዘርፎች በተጨማሪ እንግዲህ ሁልጊዜ እንደምናደርገው እነዚህ ዘርፎች ላይ የሚጨመር ሁልጊዜ የጁሪ አዋርድ ወይም ደግሞ የበጎ ሰው ሽልማት ቦርድ እንዲሁም በልዩ የሚሸልመው
አንድ ሽልማት ዘርፍ አለ። እሱ እንግዲህ በሰዓቱና በስፍራው የሚገለጽ ነው የሚሆነው። በመጨረሻ እነዚህ 7-9ን 3-3 27ቱን እጩዎች የሚዳኙት ከተለያየ ዘርፍ በየዘርፋቸው ከፍተኛ ዕውቀት ያላቸው በሙያቸው የተከበሩ የረጅም ጊዜ ልምድ ያላቸውና በተለይም ደግሞ በታማኝነት የሚያገለግሉ 5-5 ዳኞች በየዘርፉ ይኖራሉ። እነዚህ ዳኞች የሚሰጡት ውጤት ነው እንግዲህ ለመጨረሻው ምዕራፍ የሚያበቃል። እንግዲህ ያው መገናኛ ብዙሃን ከዚህ ቀደም እንደምታደርጉት ሁሉ እጩዎች እነዚህ ስለጮቹ ለሀገርና ለሕዝብ ያከናወኑትን የላቀ ተግባር በማስተዋወቅ ካበረከቱት አስተዋጽኦ ደግሞ ትውልድ የሚታነጽበት መንገድ እንድትፈልጉና ለዚህም ደግሞ የበኩላችሁን አበርክቶ እንድታደርጉ እንጠይቃለን። ነጥ በራችን ክፍት ነው። 7ኛው የንጉሱ ሽልማት መርሃ ግብር እንግዲህ በነሐሴ 26 ቀን 2011 ዓ.ም ከቀኑ 8 ሰዓት በኢንተርኮንቲኔንታል ሆቴል እጅግ በጣም ደማቅ በሆነ ስነ ስርዓት የሚከናወን ይሆናል። በጎ ሰዎችን በማክበር እውቅና በመስጠት ሌሎች በጎ ሰዎችን እናፍራ መልእክታችን ነው። እናመሰግናለን።